አመሰግናለሁ ጋዜጠኛ አራያ ወልዱ ስለ ሰፊ ግንዛቤና የተጠየቁትን ጥያቄዎች ለአድማጭ በሚገባ መልኩ ዘርዘር አድርገ ስለገለጽክልን ምናልባት አይታይህ ይሆናል እየተደጋገመ አንድ ስላንተ ጠቅለል ያለ ነገር ከታዳሚዎች እያየው ነው ሎቢ ላይ ያንን ሁሉ አስተያየት ጠቅለል አድርጌ ሳየው እውነትም አራያ ነህ እያሉህ ነው። አዎ ስምን ማን ያወጣል መልአክ ይላሉ። እውነትም አራያ ነህ እያሉህ ነው። አራያ እኛ በጣም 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 ብዙ ጥያቄዎች ብንጠይቅህ ደስ ይለናል። ኮሚትመንትህ ዛሬ ለትግራይ ህዝብ እንዲህ ወጥቶ በአደባባይ የሚመሰክርለት የቁርጥ ቀን ልጅ ሆነ በመውጣትህና አሁንም በስርዓቱ ውስጥ ኢትዮጵያዊነቱ የሚቆጠቁጠው የትግራይ ተወላጅ በስርዓቱ ውስጥ እንዳለና የኔ የሚለው ሰው አጥቶ ግን ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ እንዳልባል እያለ የተለያዩ መረጃዎችን በመስጠት ያንተን መረጃዎች ያዳብሩልህ የነበሩ እነዚህ እውነተኛ የትግራይ ልጆች እንደሆኑ ነግረ ይህንን ነው እንግዲህ የተቀረው የኢትዮጵያ ህዝብ ከትግራይ ወገኖቻችን ሊሰማ ይፈልግ የነበረውና ማወቅ የሚፈልገው ይሄ ነው። በዚህ አመለካከትና አስተያየትህ ከብዙዎቻችን ላይ ትልቅ ብዥታ አንስተህልናል። አድሚኖች ዱዲን መርጠነዋል። ሎቢ ላይ ኢምፖርታንት የሆነ ሰው ስለጠየቀን ብቻ አይደለም ክፍላችን እና ኢትዮጵያ ሊማርበት ይችላል ይሄን ጥያቄ ባቀርበው ብለ ከተጻፉት ውስጥ 3 ምርጥ ጥያቄዎች አውጥተህ አንተ የሎቢው ወኪል ሆነህ ማይክ ትይዛለህ ማለት ነው። በመጨረሻ አራያ ፈቃደኛ ከሆንክ ነው የምትመልሰው። ቤተሰብ መስርተሃል? ከመሰረስክስ ልጆች አፍርተሃል? ከዛ ቀጥላለሁ። እሺ አመሰግናለሁ። እንግዲህ በወጣትነት አፍላ ጊዜ ያው ጓደኛ ነበረችኝ። ከጓደኛዬ በአጋጣሚ ያው ትዳር ውስጥ ገብተን ሳይሆን ያው የኢትዮጵያ ኑሮ ታውቃላችሁና ልጅ ወለድኩኝ። አንድ ልጅ አለችኝ። እንደ እናትም እንደ አባትም ማሳድጋት ብቻዬን ኢየሩሳሌም አርያ ትባላለች። በእሷ ስም ነው የምጽፈው። አሁን 15-16 ዓመት ሆናት መሰለኝ። ዛሬ ነው እንደውም አጋጣሚ የተወለደችበት ቀን ከመለስ ሞት ጋር ተገጣጠመ፣ ከመለስ ቀብር ጋር ተገጣጠመ ስትለኝ ነበር እና 16 ዓመቷ ነው ዛሬ። በነገራችን ላይ ሃፒ በርዝዴይ በማለት አንዳንድ አበባ ሃፒ በርዝዴይ ኢየሩሳሌም አራ አው ክፍሉ ያለ ነው። የሻማ የአበባ ምልክቶች እያንዳንዱ ታዳሚ በያለበት ክፍል እየለቀቀ ነው። አው መልካም ልደት ኢየሩሳሌም አራያ እያሉ ነው። መቀጠል ትችላለህ። እሺ አመሰግናለሁ። እና በትምህርቷ ጎበዝ ነች ልጄ። እስከ 7ኛ ክፍል ተምራለች። በ1999 ዓመተ ምህረት በድንገት በጀርባዋ ላይ በተከሰተ የአጥንት መዛነፍ ምክንያት ስኮሎይሲስ የሚባል ባክቦኗ ላይ ተፈጠረ። ካልታከመች ፓራላይዝ እንደምትሆን ከጥቁር አንበሳ የሐኪሞች ቦርድ ማረጋገጫ ተሰጠኝ። በጣም ብዙ ኢንዲዮችን ጠየቅኩ። በነገራችን ላይ በወቅቱ ታተካሳ የሚባል የአዲስ አበባ ወጣቶች ሊቀመንበር ወዳጄ ነበር እና በሱ በኩል የ4 ሚሊዮን ብር ተመድቧል እና ጋዜጣ ስራ ልጅህንም ምራም ብለውኝ ነበር እና እድሜ ልኳን ፓራላይዝድ ትሆናለች ተብሏል። ትሆን እንጂ ከእናንተ ምንም የምፈልገው ነገር የለም ብዬ በአቋሚ ጸናውኝ። ወደ እነሱም እንደማልገባ እና ያንን ነገር ልሰራ እንደማልችል ነገርኳቸው። በኋላ ብዙ ድርጅቶች ጠየቅኩኝ ልጄን ለማሳከም እና ለማዳን። ያው ሀገር ውስጥ ህክምናው ማድረግ አይቻልም ነበር። በመጨረሻ በጽሁፌን በቅበ እንደ ማንኛውም ባለስልጣን በሚዲያ አማካቸውን ዶክተር ነጋሶ ጊዳዳ ጋር
ከካም በኋላ ያው ጽሁፍ በስራ ያውቁኝ ነበር፣ በአካል አላውቃቸውም። በጣም ጥሩ ሰው ናቸው በእውነት። ብዙ ኤምባሲዎች እየዞሩ ለመኑልኝ። በመጨረሻ የጀርመን ኤምባሲ በኩል ሮታሪ ክለብ የሚባል ኤንጂኦ ለልጄ መታከሚያ $10,000 ፈቀደ። በዚህ ገንዘብ ሕክምናውን ማግኘት አስቸጋሪ ነበር። ወደ ህንድ ኤምባሲ አምባሳደሩ ጋር ሄጄ እንዳነጋግር ነገሩኝ። ዶክተር ሄጄ ለመንኳቸው ገንዘብ እንደሌለኝ እና ይሄ ብቻ ገንዘብ እንደተገኘ ነገርኳቸው የህንድ አምባሳደር። በኋላ አፖሎ የሚባል ሆስፒታል ዴሊ ውስጥ አነጋገሩልኝ። የኢትዮጵያ አየር መንገድና ለጊዜው ስማቸውን የማልጠቅሳቸው ሁለት ባለስልጣናት የኔና የልጅን ትኬት እንዲተባበሩኝ በማድረግ ወደ ህንድ ሀገር ወጣሁ። ስሄድ እንዳልመለስ ነው የነገሩኝ። እና ይ ኤርፖርት ላይ ዴሊ ከገባሁ በኋላ ኦፕሬሽን ተደረገች። ፓራላይዝድ ሊያደርጋት የነበረው ነገር ተቀረፈ። ሁለት ብረቶች ታስረዋል ጀርባዋ ላይ እና አንደኛው እንዲወጣ ተደረገ። ከስድስት ወር በኋላ አማራጭ ስላልነበረኝ ያው እዛው ጥገኝነት ጠይቄ ከሶስት አመት ከዘጠኝ ወር በኋላ መጣሁ ወደዚህ ወደ አሜሪካ እና ልጄ ጀርባ ላይ አሁንም ድረስ ብረት አለ። በጣም ትልልቅ ሶስት ብሎኖች ታስረዋል። ከ50 ሜትር ባለፈ መራመድ አትችልም። እንደገና ኦፕሬሽን ያስፈልጋታል። ይሄ ብረት መውጣት የነበረበት ኦፕሬሽን ከተደረገ ከሁለት አመት በኋላ ነበር። አሁን አራተኛ አመቷን ይዛለች። ኦገስት ላይ አለፈ። ኦገስት 25 ነው እንግዲህ አሁን ከጥቂት ቀናት በፊት ነው ሁለተኛ አመቱን የያዘው ብረቱ ሳይወጣ። ምን ይፈጠርባታል አላውቅም። እዚህ ከመጣም በኋላ አንዳንድ ህክምናዎች ጀምራ ነበረ። ለዚህ ህክምና $25,000 እንደሚያስፈልግ ነው የነገሩኝ። $25 የለኝም። እኔ ጉዳተኛ ነኝ። የዚህ ሀገር ስራ እንደምታውቁት ቆመ የምትሰራው ነው። ጀርባዬና እግሬ እጄ አይሰራም እና ልጄ መማር እየፈለገች መማር አልቻለችም። ሌሊት አተኛ የስቃይ ማስታገሻ እንኳ መድኃኒት ማግኘት አልቻለችም። እሺ፣ ጋዜጠኛ አራያ እሺ፣ ቴክ ዩር ብሬክ ወገኖቼ። የወለዳችሁም የወንድማችን የአርያ ፔይኑ ወይም ስቃዩ ይገባችኋል። ያልወለዳችሁም እህት፣ ወንድም፣ ታላቅ የሚሆን ታናሽ አላችሁ። ይሄ ወገናችን እንደ ሌላው በጎሳው ተጠቃሚ ወይም በጎጠኛ ቢሆን በጎጡ ተጠቃሚ ሆኖ የቀረበለትን ብዙ የደም ድግስ ጽዋውን ቢያነሳ እንኳን ልጁን ለማሳከም አይደለም፣ ከዚያም ላለፈ ሁኔታዎች ይፈጠሩለት የነበረ ነው። ነገር ግን ኢትዮጵያዊነትን መረጠ። ከኔና ከናንተ ጋር ማልቀስ፣ ከኔና ከናንተ ጋራ መጮህን በመምረጡ ያተረፈው ነገር ራሱንም የወለዳትንም ልጆን አካለ ስንኩል አድርጎ ማስቀረት ነው። ይቺ ልጅ በጣም ብሪሊየንት የሆነች ተማሪ እንደነበረች አጫውቶኛል። ብዙ ድሪም አላት። ብዙ አራያዎችን መፍጠር የምትችል ሴት ናት። ግን አቶ ዘያፍ ቀደም ብለው አንድ ቃል ተናግረው ነበር። ኢትዮጵያዊነትን የመረጠ ድሮም ስቃይን የመረጠ ነው፣ ግን ልቡ ሙሉ ነው። በየትኛውም አደባባይ ደረቱን ቀና አድርጎ አንገቱን ሳይሰብር ይራመዳል። ትውልድም በታሪኩ አያዝንበትም ብለዋል። ታዲያ
ይህንን ቃለ መጠይቅ እያዳመጣችሁ ያላችሁ በኢትዮጵያውያን የወቅቱ ጉዳዮች መወያያ መድረክ ውስጥና ከዚህም ውጪ ያላችሁ ለዚህ ኢትዮጵያዊ ወንድማችንና ለልጃችን ለኢየሩሳሌም አራያ ምን ማድረግ እንዳለባችሁ ከኔ መመሪያ የምትጠብቁ አይመስለኝም። ስለዚህ ጀግናችንን እጃችንን በመዘርጋት ኢትዮጵያዊ ማለት 50 ሎሚ ለ50 ሰው ጌጥ ለአራያ ግን ሸክም ነው፣ ለኛ ጌጣችን ነው። ስለዚህ አንድ መንገድ መርጣለሁ። አራያ አካውንት ከፍቷል። አካውንት ነምበሩን ሰጣችኋለሁ። ያንን አካውንት ነምበር በመጠቀም እጃችሁ የቻለውን እግዚአብሔር ባስቻላችሁ መጠን ልጃችን መዳን አለባት። ምክንያቱም ከእንዲያለ አባት ነው የተወለደችው። አራያ ማን እንደሆነ የምትረዳው ነገ ከነጎዳያ ነው። እድሜዋ እየገፋ ሲሄድ ነው ምን አይነት አባት እንዳላት የምትረዳው። ዛሬ ግን ያንን የምትረዳ ይመስላችኋል? ትንሽ ይቀራታል። ስለዚህ ይችን ልጃችንን ማቆም መቻል አለብን። ትምህርቷን መቀጠል አለባት። ኢትዮጵያዊ ናምና ከኢትዮጵያዊ ተወልዳ ደምን በሚጸየፋባት አድጋ ኩሩ ዜጋ ሆና ነገ ደግሞ ሌሎች አራያዎች እንድትፈጥር የኔና የእናንተ ያላሰለሰ ድጋፍ ያስፈልገናል። ኢትዮጵያን ከረንት አፌርስ ዲስከሽን ፎረም ይሄ የተቋቋመበትም አላማው ነው። ከኢትዮጵያዊ ጋር አብሮ ያለቅሳል፣ በኢትዮጵያዊነት ጉዳይ ላይ ይቃትታል። ስለዚህ አራያ ወገኖቹ መሃል ነው ያለው። አካውንት ነምበሩን ጽፍላችኋለሁ። አሜሪካን ሀገር ያለ አካውንት ነው። ከዚያ በኋላ ልክ ለሁል ጊዜም እንደምናደርገው ዌብሳይታችንም ሁሉ ነገር ለአራያ እና ለኢየሩሳሌም አራያ ክፍት ነው። ክፍላችን ከአድሚን ከተአዳሚ እስከ አድሚን አድሚን ብሎም እስከ ቦርድ ድረስ በዚህ ጉዳይ ላይ በከፍተኛ ሁኔታ እንሰራለን እና አካውንቱን ጽፍላችኋለሁ የምትችሉትን እንድትረዱ። እስኪ ለአስራ አምስት ደቂቃ እድል እሰጣለሁ። በዚህ መሃል ሁለት ቮለንተር አድሚኖች ወይም ከቤቱ አንድ ሰው ከአድሚን አንድ ሰው የሁለት ሰዎች ስም ፈልጋለሁ። የሁለት ሰዎች ስም ሰዎች ፕሊጅ እንድታረጉ ፈልጋለሁ በዚህ 15 ደቂቃ፣ ከዛም ሊያልፍ ይችላል። እስኪ ፕሊጅ አድርጎ እና ሁለት ሰው የሁለት ሰው የመጀመሪያ ስም የሁለት ሰው የመጀመሪያ ስም አድሚኖች ይሄንን ነገር ሁለት ሰው የመጀመሪያ ስም እፈልጋለሁ ሊስቱን እንድትጽፉልኝ ነው። ጀስት ስም ብቻ ነው። እናንተ ሰዎች ሁለታችሁ ያን ስም ትጽፉልኛላችሁ። ገንዘቡን ግን ዳይሬክት በአካውንቱ ነው የሚገባው። አዎ፣ እና ጻፉልኝ። እሺ፣ አሁን የገባችሁ አሁን ፕሊጅ ያደረጋችሁ ከዚህ በኋላ ደግማችሁ ፕሊጅ አድርጎ ጀምሬያለሁ። ማማ ኢትዮጵያ 100 ዩኤስ ፕሊጅ አድርጋለች። በጎደለ ይሙላ ኪኖ $100 ፕሊጅ አርጓል። ራስተፈሪ $50 ፕሊጅ አርጓል። $500 ያልከውን ሰው አላየሁም። አባ በጣም ፈጥኗል ሎቢው። ወገኖቼ ስማችሁ ሳይጻፍ ግን አለመውጣታችሁን እርግጠኛ ሆኑልኝ። እግዚአብሔር ይስጣችሁ እንደ ልቡ 200
መቶ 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 ስማችሁን አልጠራም። መቶ መቶ ሀምሳ ዩሮ ሁለት መቶ ሁለት መቶ ሀምሳ መቶ ዩሮ ሀምሳ ዩሮ ሀምሳ ዩሮ ሁለት መቶ ዶላር ሁለት መቶ ፓውንድ ሁለት መቶ ዶላር ሁለት መቶ ሀምሳ ፓውንድ ሀምሳ ሀምሳ መቶ ሀምሳ ሁለት ከሀምሳ ሀምሳ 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 መቶ ሁለት መቶ ሁለት መቶ መቶ ሀምሳ ሀምሳ ሶስት መቶ ወገኖቼ፣ እሺ የምትመዘግቡ መዝግቡ፣ አካውንቱን እኔ ልጻፍላችሁ። አራያ ወልዱ አካውንት ኔም አካውንት ነምበር ሮቲንግ ROUTING ሮቲንግ 071 ያዙልኝ 071 921 891 ይህንን ያዙ። ከዛ አካውንት አካውንት ነምበሩ 464 680 85 84 46 46 80 85 84 ሶስት ሶስት ቦታ ስለ ለያየሁት ነው። 464 680 85 84 ኮሬክት ኦኬ። ወገኖቼ ምንም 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 አልላችሁም። ኦኬ ፒኤንሲ ባንክ ነው። ይህንን ዌብሳይታችን ላይ እናወጣዋለን። ፒኤንሲ አሜሪካን ውስጥ ያለ ፒኤንሲ ነው። አሜሪካን ያላችሁ ታውቁታላችሁ። ዌብሳይታችን ላይ ሙሉ አድራሻውን ከነ አካውንቱ እናወጣዋለን። ምናልባት ከነ አካውንት ነምበሩ ሙሉ ስሙን ዌብሳይታችን ላይ እናወጣዋለን። እና የምታረጉልኝ ገንዘቡን ትልካላችሁ፣ ለእኛ ኮንፈርሜሽን ትሰጡናላችሁ። አዎ አሁን ፕሊጅ ያደረጋችሁትን ስማችሁን እየመዘገብን ነው። እዚህ ላይ ወገኖቼ አንድ ነገር ልንገራችሁ። በፔይፓል የሚከፈልበት አማራጭ ደግሞ መፍጠር ከተቻለ አራያ፣ ብዙ ታዳሚዎች ያንንም እየጠየቁ ነው። ስለ ፔይፓል እስኪ አንዳንድ ውስጥ የምናደርገው እርዳታ በዛ በኩል እንሰራለን፣ ለኢሳትም ለተለያዩ። እስኪ ማይክ ያዝ እንደ ልቡና፣ እስኪ አይዲያ አምጣ አንተ ማይክ እንደ ልቡ ለቃለሁ። ይህ ከምሰማ ከሆነ ምን ይሆን የምሰማ ከሆነ አይ ይሄንን ከወንድማችን ጋር ተነጋግረን የምናደርገው ነገር ነው። የሚቻል ከሆነ እንግዲህ ከኢንተርቪው በኋላ ከአንተ ጋር መሆንን ተነጋግረን የፔይፓል አካውንት አጀስት የሚያደርግ መክፈት የሚችል ከሆነ ከእሱ ጋር እንነጋግራለን ማለት ነው። ያንን ካደረግን አየ አሁን ፕሌጅ የተደረገው ግማሹ ሊገባ የሚችልበት ሁኔታ ስላለ ነው። አመሰግናለሁ። ቴንክ ዩ እንደ ልቦ ወንድሜ አራያ ወልዱ። ህይወቱንም ለመሰዋት ልጁንም ጨምሮ እናትም አባትም ሆኖ እያሳደገ ያለ ወንድማችንን ለማኩራት ከዚህ በላይ ልጠቀም የምችልበት ምንም ቃል የለኝም። የቃላችን ሰው ያድርገን። ስለዚህ አካውንት ነምበሩን ሰከንድ ኦልተርኔቲቭ ፔይፓል ሁለቱንም ዌብሳይታችን ላይ እናወጣለን። በዛ መሰረት እያስገባችሁ ልክ እንደ ተለመደው ኮንፈርሜሽን ለኛ ትሰጡናላችሁ። በመጨረሻም የምንፈልገውን ነገር አግኝተን ልጃችንን ማሳከማችንና የወንድማችንን ደህንነት በተለይ ከዚህ ወንድማችን ጋር ብዙ እቅድ አለው፣ ብዙ ሀሳብ አለው። አብረነው የምንሰራው ብዙ ስራ አለ ወገኖቼ። መጽሐፍ እየጻፈ እንደሆነ ነግሯችኋል። ያንንም መጽሐፍ የምትሸጡትም የምትገዙትም እናንተ ናችሁ፣ እኛ ነን። ስለዛ ሁሉ ብዙ እናወራለን ከአራያ ጋር። ስለዚህ ይህንም በተመለከተ በልባችሁ ያዙት። አዎ ሬጅስተርድ ነው። ቴንክ ዩ እንደ ልቦ። ኦኬ እሺ። በዚህ መሃል አሁንም ፕሊጅ የምታረጉ ሰዎች
መቀጠል ትችላላችሁ። መዝጋቢዎች አሉ፣ ይመዘግባሉ። ወጣ ካልክ በኋላ ከቃሌ ሩም ያሉ ኢትዮጵያውያን ወገኖቻችን አድሚናቸው ልከው ተመሳሳይ ሁኔታ በዚህ ክፍል ውስጥ እየተካሄደ ያለው በዛም ክፍል ውስጥ አንተን ለመርዳት ሰዎች ቃል እየገቡ ነው። ስለዚህ በአንድ አይነት ሰዓት በአንድ አይነት ሁኔታ ልክ እዚህ እየተከናወነ ያለው እዛም እየተከናወነ እንዳለ ነው አሁን አንድ አድሚን መጥቶ ያረጋገጠልን። ስለዚህ አሁን እኛ ይሄንን ያከፋፈሉን ሜካኒዝም እናመቻቻለን እና በመጨረሻ ወደሱ ነው የምንገባው። ሶስት ሰው አንድ ላይ ሀሳብ አቅርቦ ኦኬ፣ ሶስታችሁን አንድ ላይ ታቀርባላችሁ። የምትቀጥሉትን አንድ ላይ ቀበልና እሱ ግን በአጭሩ እንዲሄድበት አደርጋለሁ። ምክንያቱም ለምን መሰላችሁ? እኔ በአንድ ጥያቄ ላይ የራሱን ታይም እንዲወስድ የማረገው ከዚህ ወገናችን የምንሰማው መረጃ ስለሆነ ነው። አስተያየት አይደለም፣ መረጃዎች ናቸው ብዙዎቹ። እና ሚስ እንዳናደርግ ነው ገርደፍ ገርደፍ ተደርጎ መነገር ያለበት እውነታ እንዳይደበላለቅ በሚል ነው። ለዚህ ነው እንጂ የፖለቲካ አስተያየት ቢሆን አራት አምስት ሰው አንድ ላይ ጠይቆ ከዚህም ከዛም ከዚህም አነካክቶ መመለስ ይችል ነበር። እኛ ግን ከዚህ ወንድማችን መረጃ ነው። ጸሐፊዎች ልትኖሩ ትችላላችሁ፣ የታሪክ ጸሐፊዎች፣ ወደፊትም ብዙ ነገር ማለት መስራት የምትፈልጉ ሰዎች፣ መክሰስ የምትፈልጉ ይህንን ስርዓት ወይም ግለሰቦችን ይህንን ማስረጃ ልናገኝ የምንችለው ሰፊ ጊዜ ሰጥተን ካነጋገር ነው ነው እና ለዛ ብዬ ነው ወገኖቼ። እና በዚህ መልክ ከተስማማን አጠር አጠር ያለ ጥያቄ አንዳንድ ጥያቄ ጠይቆ የመጨረሻ እንግዲህ ምንም ማድረግ አልችልም፣ አምሶሪ ከዚህ በኋላ እነዚህን የእጅ ያወጡ ሰዎችን የመጨረሻ አድርገን እንለያያለን እና ከዛ አከፋፈሉን በምን መልክ መሰራት እንዳለበት ያን ሜካኒዝም እንነጋገራለን ማለት ነው። ከዛ አንተን እናሰናብታለን ወገኔ። አዋሽ ኪኖ ጃንተከል አምስታችሁም ጠይቁ። እሺ፣ በቅድሙም በአሁንም በልጁ ልቤ የሚሰብር ነገር ስለሆነ ቃላቶች ወደ ልቤ እየገቡ ስላቃቱኝ፣ እሺ እኔ እንኳን ልጠይቅህ የፈለግኩት ወንድሜ እንኳን በህይወት ለዚህ በቃህልና እንደው ስለ ታምራ ላይ እኔ ልጠይቅ ፈልጌ ነው። ሁሌ ሆዴን ስለሚበላኝ በሐረር በኩል በ1984 ዓመተ ምህረት ስላለቀው ወይም ስለተፈጀው አማራዎች ለማለት ነው ነፍጠኛ በሚል ስም ተሰጥቶት እንዲረሸኑ እንዲፈጁ ለተደረጉት የዛም ሰለባ ቤተሰብ ነኝና ባንተ እይታ ታምራ ላይኔ በሌሎች አሳቦ እሱ ከደሙ ንጹህ የሚሆን ይመስልሃል? ከሆነስ ወንድሜ ለምን ስላስጨረሰው አማራ ይቅርታ አልጠየቀም? እኔ ግን በግሌ ይቅር አልለው። ከጥያቄ ለመሸሽ ይመስለኛል ራሱን የፕሮቴስታንት ጨንበል ያጠለቀው። በዚህ ጉዳይ ላይ ብሰጠኝ መልሴን እንዴት ደስ ባለኝ። ማይክ ፍሪ ተናስተልኝ ሰማለሁ። እኔ እንኳን አራይን የምጠይቀው ባለፈው እነዚህ ዌስተርኖች ብዙ ቢዝነስ እንዳለ ኢትዮጵያ ውስጥ በተለይ የብሪቲሽ ኤምፓየር እንዴት ነው ከወያኔ ጋር ያለው ጥንካሬ እና እንትን ብዙ እንትኖች እንደገዙ ይታወቃል። ስለዚህ ነው ነገሮችን እየደገፉት በተለይ ለመለሰ ይህንን የሚያደርጉት። ሁለተኛው ጥያቄ የሚሆነው በዚህ በጉዲፈቻ እንትን ውስጥ ማን ነው ቢዝነስ ውስጥ ያለው ጉዲፈቻ ልጆቹን የሚሸጥ? ሶስተኛ እነዚህ ኢትዮጵያኖቹ ወደ አረብ ሀገር የሚሄዱት ማን ነው ይህንን ቢዝነስ የሚያካሄደው? አመሰግናለሁ። ጋዜጠኛ ራያ አብርሃም ረት፣ ጋዜጠኛ አብርሃም ረታን ታውቀዋለህ ወይ? ቅንጅት መሪዎች ጋር ታስሮ ነው የተፈታው። ከዛ በኋላ ግን ብዙም ሳይቆይ የልብ ድካም በሽታ ያዘው ተብሎ ቡና ጠጥቶ ነው የሞተው። ስለ እሱ የምታውቀው ነገር ካለ ብታስረዳኝ አመሰግናለሁ። ይሄ ተስፋዬ ገብረ አብ ብዙ ጊዜ ይታማል። ይሄ ከኤርትራ ያለ ሻቢያ አቀንቃኝ ነው። በአማራና በኦሮሞ ብሔረሰቦች መካከል ግጭት እንዲፈጠር ነው የእፎይታ መጽሔት አዘጋጅ በነበረበትም ጊዜ በተለይ የቡርቃ ዝምታ በሚለው መጽሐፉ እሱ ግን እኔ ንጹህ ደብረ ዘይት ተወልጄ ያደግኩ ኢትዮጵያዊ ነኝ ይላል። እና ከዚህ አንጻር በሽምግልናው ሂደት እንቀሳቀሳለሁ የሚሉት
አቶ ኤፍሬም ይስሐቅ ምንድን እውነት ትክክለኛ ኢትዮጵያዊ የሽምግልና ሂደት ነው ወይስ ከዚህ ከእስራኤል ቤተሰብም ስለሆኑ ከዛ ጋር የዚህ የጁሾችን ጥቅም ከማስከበር አንጻር የሚሰራ ስራ ነው? ይሄ መለስ ዜናዊ በተለይ እኔ ሁሌ የምቃወመው የኢትዮጵያ ሙስሊሞች እኔ ሙስሊም ነኝ አልሐምዱሊላህ፣ ግን ኢህአዴግ ለሙስሊሞች ጥሩ ነው የሚል አመለካከት ያላቸው ሙስሊሞች አሉ። ግን አሜሪካኖች መለስን የወዱት የነበረው አሁንም በትላልቅ ሚዲያዎች አንዳንድ ጊዜ ትልቅ ነው ምናምን ይላሉ እና የሚሉት የእኛ ሙስሊም ወገኖቻችንን ስለገደለ ስለሆነ የእነሱን አድናቆች ከእንትን አትቁጠሩት ብዬ እናገራለሁ ብዙ ጊዜ። ስለዚህ ከዚህ አንጻር እውነት ትክክለኛ በኢትዮጵያ ውስጥ ሰላምና ፍትህ ከመምጣት እንዲመጣ ከመፈለግ ነው የአቶ ኤፍሬም ይስሐቅ የሽምግልና ጥረት ወይስ ዝም ብሎ ይሄ የኢህአዴግ ስለጨነቀው ብቻ የማርያም መንገድ ለመስጠት ታስቦ ነው? እና እነዚህ ሁለት ጥያቄዎች ነው። በተለይ የተስፋዬ ገብረአብ የብልጠት አካሄድ አለው አንዳንድ ጊዜ ፍጹም ኢትዮጵያዊ መስሎ እንደውም ከማናቸው ከዶክተር ነጋሶ ጊዳዳ በላይ ኦሮሞ ነኝ እኔ የሚልበት ነገርም ስላለ ነው ማየት። እሺ እህቴ ከጠየቀችኝ ልጀምር። ታምራት ላይ እኔ አዎ ትላንት ጠዋት ነፍጠኛ ማለት ትላንት ጠዋት ሽርጣ ሶማሌ ሲል የነበረውን ነፍጠኛ አማራ አሳየው ብሎ ነው ያ ሁሉ እልቂት እንዲደርስ የተደረገው። አዝናለሁ። እንግዲህ ያንቺም ቤተሰብ የእኛም ኢትዮጵያውያን ወንድሞቻችን አልቀዋል እዛ። አንድ ማቃቸው ሹፌር የሰፈር ሰው ወደዛ አቶ ጌጡ የሚባሉ ሰውዬ በጣም ምስኪን ከባድ መኪና ሹፌር ወደዛ አካባቢ ሄደው አንገታቸው ለብቻ ሌላው አካላቸው ለብቻ ታርዶ ነው የተመለሰው። አይረሱኝም እነዚህ ነገሮች። ግን ይሄ ቁስል ያሳዝናል። እና አንድ ወቅት ላይ የተናገረውን ነገር ልንገርሽ። ፍርድ ቤት ውስጥ ታምራት ላይ ነኝ እችኑ ነገር ጠቅሶ መቼም ከህሊና የሚያመልጥ ፕሮቴስታንትም ሁኚ ሙስሊሙም ሁኚ የፈለገው ቦታ ብንኬድ ህሊና ሲያሳድድ ይኖራል፣ ግድ ነው። እና እሱ ፍርድ ቤት ውስጥ የተናገረው ነገር ልናገር። የመለስ አገልጋይ የመለስ የዘር እና የጎሳ መሀንዲስ ሆኜ ወደ ጅጅጋ ወደ ሀረር ወርጄ በምስኪን የአማራ ተወላጆች ላይ ዝመቱ ብዬ ያንን እልቂት በማስፈጸሜ መላው የኢትዮጵያን ሕዝብ ይቅርታ እንዲያደርግልኝ እናንተ ጋዜጠኞች ሆይ እባካችሁ ይህንን መልእክቴን አስተላልፉልኝ ብሎ ሲናገር የዛሬው የህሊና እስረኛ የእስክንድር ነጋ የሙያ ሰርካለም እኔና ሌሎች ጋዜጠኞች ትንሽ አንድ ሁለት የሚሆኑ ጋዜጠኞች ነበር አራት ምንሆን አስታውሳለሁኝ እና እችን መልእክቴን አስተላልፉልኝ በሚል እያለቀሰ ተናግሯል። የደረሰው እልቂት በጣም የሚያሳዝን ነው። ከወጣም በኋላ ግን ይህንን ነገር አለመናገሩ ያሳዝናል። አንዳንድ የተጫኑ ቪዲዮዎችን አይቻለሁኝ። ስለ እሱ ስለ ስብከት ነበረ ያወራ የነበረው። ያው ሃይማኖት እያንዳንዱ ሰው የሚከተለው እና የሚፈልገው የሚመርጠው ስለሆነ እሱ ላይ ምንም ማናችንም ምን በበኩሌም መግባት የማልችለው እንትን የማልለው ነገር ነው፣ መብቱ ነው። ነገር ግን ከሃይማኖት በስተጀርባ እነዛ ወንድሞቻችን እና እህቶቻችን የታረዱበትና ያለቁበትን ነገር ይቅርታ ቢጠይቅ መልካም ነው። በዚህ አጋጣሚ ግን ከጥያቄሽ ጋር አያይዤ የምመልሰው ነገር በ1998 ዓ.ም ከምርጫው ግርግር በኋላ አንደኛ የተላለፈብኝ ነገር እኔ ላይ እንዳታስሩት፣ ያው ቀጥቅጣችሁ ሽባ ሆኖ እንዲቀመጥ አድርጉት ያው ጭንቅላት ሄድ የሚመጥን ከዛ በፊት ያው ማሰብ እንዳልች እንዳብድ ነበረ እና እንደዛ አድርጉት ተብሎ ስተላለ መረመሪያ ሲተላለፍ ደህንነቶች ነግረውን
ጥዬ አዲስ አበባ ወደ ሀረር ሄድኩኝ። ከዛ ሀዲስ የሚባል ታውቁት እንደሆነ ወደዛ ከተማ ሄድኩት። ጓደኛ ነበረችኝና እዛ ስራ ኮንስትራክሽን ስራ ይሰሩ ነበርና እዛ ሄጄ ተደበቅኩኝ። ፈዲስ ማለት በጣም የምታሳዝን የተጎሳቆለች የተረሳች አካባቢ ነች። እንጃ በአስር ደቂቃ ውስጥ በአስራ አምስት ደቂቃ ውስጥ አካባቢዋን ዞረ ትጨርሰዋለን። አካባቢው እንግዲህ ወደ ሻሸመኔም ወደ ድሬዳዋ በተለያዩ ከተሞች ያው ከአዲስ አበባ በኋላ ደር ተቃውሞ ሊቀጥለው ነበር እና አንድ ሻይ ቤት የምትላት ተማር ከተማ ሄደ ኢትዮጵያዊ ጉራጌ ተወላጅ እዛ የኖረ ብዙ አመት ይከፈታል። ዝም ብላ አዲስ አበባ ውስጥ የምናቃት ሲትሮ ሻይ ቤት እንደዚ አይነት ነገር አለች። በቴርሞስ ሻይ ቡና የሚሸጥባት እና እሷ ጋር ቁጭ ብዬ የአዲስ አበባ ዘመናዊ ስድስት ኮብራዎች ሲመጡ አየሁ። ባለስልጣናት መሆናቸውን አልተጠራጠርኩም እና አልፈው ሄዱ። እዛቸው እዛ ወረዳው ጽህፈት ቤት ገብተው ህዝቡን ሰብስበው አነጋግረው ሄዱ። አባዱላ ገመዳ ነበር የመጣው። ምን እንደተናገረ ጠየኳቸው ወጣቶቹን ሄደው የነበሩ ስብሰባው ላይ እና ምንድን ነው ያለው? በኦሮምኛ ነበር የተናገረው እና ነገሩ ትላንት ጠዋት የጣልነውን የነፍጠኛ ስርዓት ዛሬ አቁጥቁጦ በቅንጅት እና በምናምን እንደሚል መጥቶ ይሄ ነፍጠኛ ስርዓት ከፊት ለፊት በአንገት ሰብ በጀርባ ነው ካራ ይዞ የመጣው። ስለዚህ ነቅተ ልትከላከለው ከዚሁ የሚል ነበር። እኔ ካረፍኩበት ቤት አለፍ ብሎ ከሰላሳ አመት በጃንሆይ ጊዜ የመጡ ከጎጃም ክፍለ ሀገር የመጡ በርካታ የጎጃም ተወላጆች አሉ እዛ የሚሉ እነሱ ጨምሮ እዛ ከኔ የምኖርበት ቤት ውስጥ ወሬ ያረፍኩበት ቤት ከአዲስ አበባ ሄዱ ለኮንስትራክሽን ስራ ልጆች ሌሊት እንቅልፍ አይተኝ ነው። ምንድን ነው ስላቸው በቃ ነገ የምንታረድ ምናምን ነው ይመስለናል ዋካችሁ ዛሬ ልንመኑ አልኳቸው። እና አጋጣሚ እዛ እኔ ያረፍኩበት ቤት ጄኔሬተር ነበር እና ኳስ ምናምን ያሉ ብዙ ሰው ይመጣል አዲስ መብራት የለም እና አነጋገርኳቸው ልጆቹ ብሶዎቹ ያሉኝ ነገር የሚደንቅ ነው። ከፊት የተሰራው ነገር ይበቃቸዋል ማንም ይህንን ነገር ዞር ብሎ የሚያስብ የለም ነው ያሉኝ። አካባቢውን ወጣቶች ስጠይቃቸው እዛ የተወለዱ ያደጉ እንትኖች ማለት ነው ያሉት እና እንደዚህ እያሉ እነሱ እናንተ ለምንድን ነው የምትጨነቁት አልኳቸው። ይሄ ከሆነ ይህንን አድርጎ ከሄደ በኋላ እሱ በማግስቱ ኢትዮጵያ ቴሌቪዥን በጣም ኑሮ አጎሳቁላቸውን የቤት መሬቶች ሰብስቦ አንዱ ማይክራፎን ይዞ ከባህል የመጣ በኦሮምኛ መፈክር ያወርዳል እነሱ ይቀበላሉ ያጨበጭባሉ እና ከላይ መጥተው ሰልፎን ወደ ወረዳው አለፉ። አየኋቸው እና የኢትዮጵያ ቴሌቪዥን ካሜራ ይቀርጻል። አንዱ ኖትስ እያዘ እንትን ይላል። አለፉ። እዛች የተቀመጥኩባት ያቺ ያልኳት ሻይሪ ጋር መጣ አንድ ልጅ ማስታወሻ ደብተር ይዟል። ይቅርታ ወንድሜ ጋዜጠኛ ትመስለኛለ አውረኝ ምንድና አንተ አለኝ። እንደው ጋዜጣ ማንበብ ቴሌቪዥን እንደዚህ ምናምን እወዳለሁኝ እና እንደው አሁን እኔ ኦሮምኛ አልሰማም ግን ጀርመን ሬዲዮ አሜሪካ ሬዲዮ ምናምን ሲሉ የሰማው መሰለኝ እያወገዙት ነው አልኩት። አዎ አለኝ። እኔ በአካባቢ ሀረርና አካባቢያው ጋዜጠኛ ነኝ አለኝ። የሀረር ልጅ መሆኑን ነገረኝ እና ይሄ ነገር አሁን የተቀረጸው ነገር በቴሌቪዥን ይተላለፋል አልኩት። አዎ አሁን ይህ ህዝብ ይህ አካባቢ ውስጥ ጀርመን ሬዲዮ እና ምናምንን እያወገዘ ነበረ በዛ ጊዜ ያው የወያኔ እንትን የተከፈተው ታስታውስ እንደሆነ ጀርመን አሜሪካ ሬዲዮ ምናምን ላይ ነበረ የከፈተው ዘመቻ እና ይህ ህዝብ መጀመሪያ መብራት የለው በምን አዳምቶት ነው ጀርመንና እንትንን በምን
አልወሰደም ከዛ በኋላ ከነጂት ኢትዮጵያ ውስጥ የተከለው ነገር ትልቅ ነገር ዮያኔ ኔዘር ፖለቲካ በየአካባቢው የነበረው ጥሩ እርምጃ ወስዶበታል። ጥሩ ከዛ በኋላ የሚደረጉ ማፈናቀሎች ምናምኖች ያው መጣቋቸው የወያኔ እንትኖች ናቸው። ብዙዎቹ መደርደር ይችላሉ። ከዚህ ፍትም ቃሌ ላይ ተከሽዋሉ። ስለ ትግራይ ወኪል ፍንዳታ እንዴት ሆነ ግለ እንደሚያደርጉ ምናምን ዩኒቨርሲቲ ላይ እንዴት ቦምብ እንደሚወረውሩ ብዙ ፍንዳታዎች እንዴት እንደሚፈጽሙ በጋዜጣም በወቅቱ የጻፍኩት ነገር ነው። በቀደምም ተናግሬዋለሁ። ከዛ በኋላ አሰሩ። በወቅቱ የታዘብኩትም ነገር ይሄ ነው። እህቴ ወይ ቁስልሽ፣ እኔም መላው ኢትዮጵያም ያለን ወገኖች የሚሰማን ነገር ነው እና ታምራት ላይ እኔ ከወጣ በኋላ እዚህ አለ ለምን ያንን ነገር ለፍርድ ቤት ሆኖ የተናገረውን በዛ በእስር ቤት ሆኖ የተናገረውን ነገር ለምን እንዳልተናገረ ለእኔም እንቆቅልሽ የሆነብኝ ከሊናው ይህንን በወቅቱ የተናገረውን ነገር አሁን ቢደግሞ ጥሩ ነበረ። ሌላው ይሄ የፕሪቲሽን በተመለከተ አንድ ወቅት የፕሬስ አፋኝ ህግ ለማውጣት እነበረከት ሲራወጡ የስፖንሰር በመሆን 250 ምናምን ሺ ፓውንድ በመመደብ እንትን ያደረገው የእንግሊዝ መንግስት ነበርና ሲሳይ አጌና አንደርሰን ከተጻፈ ሲሳይ አጌና ማለት ያው እንደምታውቁት የኢትዮጵያ ባለቤት የቀድሞ ባልደረባዬ እና በአሁን ሰዓት የሰዓት ጋዜጠኛ ነው እና ምንድን የጻፈው ርዕሰ አንቀጽ ትናንት እናንተ እንግሊዞች ወይ በእንግሊዝ ኤምባሲ በኩል ላይ አንገር ገንዘብ ስፖንሰር የተደረገው እና እናንተ እንግሊዞች አገራችሁ ላይ ዲሞክራሲ ታራምዳላችሁ እዚህ አፈና መዋቅር በመዘርጋት ትናንት ጠዋት እነ የኢመማ የኢትዮጵያ መምህራን ማህበር ምክትል ፕሬዚደንት ጨምሮ ሌሎች ወገኖች ሲገደሉ ፖሊስ የተጠቀመበት መኪና ከዱላና ከመሳሪያ እነዚህን ሁሉ እርዳታ የሚያደርገው የእንግሊዝ መንግስት ነው። አብዛኛውን የአፈና መዋቅር የሚያካሂዱ እንቅስቃሴዎችን በሰፊው እንትን እያደረጋችሁ ያላችሁት እናንተ ናችሁ። ጭራሽ ደግሞ የምናገርን ሀሳብን የመግለጽ መብት አፈና በማበረታታት ስፖንሰሮ ናችሁ በሚል ጻፈ። እንደውም አስታውሳለሁ ወደ አምባሳደሩ ይሄ ነገር ቀርቦ ወዲያው ደውለውለት ለሲሳይ ይባካችሁን እንነጋገር የኢትዮጵያ የጋዜጠኞች ማህበረን እንትን በማድረግ እኛ አላወቅንም ይሄን ነገር ስፖንሰር ሆናችን ነው እንሆናለን እናንተም ስብሰባ ታዘጋጁ አላወቅንም የሚል መስን ይሰጡት እነሱ ሳያውቁ የሚደረግ ነገር የለም ሆነ ብለው ነው ያንን ያደረጉት። እና አብዛኛው እነዚህን የአፈና እንትኖች ለፖሊስ ስልጣን በመስጠት አሁን ኢትዮጵያ ውስጥ ራሱ ማረግ ልክ እንደም ያየሁት ነገር ምንድነው ይሄ ኮንስታብል ምናምን የሚሉ የማረግ እንትኖች እንግሊዞች የፈጠሩት ነገር ነው። እንደዛ አድርገውታል ነው የከሹመት አንተ በጣም ከቀላሏ ነገር ነው ጀምሮ ነው ያለውን ያፈና እንትን ያከመረር እያጠናከሩና ወያኔን እየረዱ ያሉት። ሌላው ወደ አረብ ሀገር የሚሄዱ እና ይሄ አንድ ነገር አለ ጋዜጣ አንድ ጊዜ ይሄ ያፈና የፕሬስ አዋጅ እንትን ሲባል አንድ ሁለት ጋዜጠኞች ከፕሬሱ ወጥተው ለሆዳቸው እዛው ያደሩ አንደኛው እዛ በሚሚ ላይ የሚሳደብ እና አንደኛው ደግሞ ቴሌቪዥን ፕሮግራም ይህንን የነጻውን ፕሬስ ጋዜጠኞች ማህበር እንዲሰድቡ ሲደረግ እነሱን ቀጥታ የጠሯቸው ሽመልስና እንትና ነበሩ በረከት ቀደም ሲል ታልኳችሁ ሽመልስ አብረን ስንሰር የዛን ጊዜም ከዛም በፊት እኔ ወደዛ እንድመጣና እስከ 5000 እና እስከ 6000 ብር ደሞዝ እንትን ውስጥ አዲስ ዘመንና ምናምን ተቀጥሬ እንደፈለግኩ እንድሰራ ሁሉ ጠይቆኛል። እና ምንድን ያደረጉት ያንን ልጅ ፕሬሱን እንዲሳደርና ከኤድስ ከዚህ ከአሜሪካን ከሚመጣ ገንዘብ ላይ እነበረከት ፈቅደ
አዲስ አበባ ክልል መስተዳድር ነው ምናምን የሚል ጣቢያ አላቸው። እሱ ላይ አንዳንድ ፕሮግራሞች እንዲሰራ ገንዘብ ፈቀዱልን። እንዲህ ነው የሚያደርጉ እና ይህንን ምሳሌ ያመጣሁት ምንድን ነው፣ ወደ አረብ ሀገር የሚሄዱ እነሱን ከተመሳሰል ይህንን ስራ ሰራለሁ ምትል ከሆነ ይሰጠዋል። አረብ ሀገር ተገደለ፣ ኢትዮጵያ ተገደለ፣ ኢትዮጵያ ተሰቃየ፣ ለእነሱ ግድ የላቸው። ምክንያቱም ኢትዮጵያ ውስጥ እያሰቃዩ ያሉት አረብ ሀገር ስላሉ ይህን ሴቶቻችን አዝነው እንትን ያደርጋሉ ማለት ሰበት ነው፣ ውሸት ነው፣ አያደርጉትም። እነሱ ሊናቸው ባህሪያቸውም ተፈጥሯቸው ይህንን ሊያደርጉ አይፈቅድላቸው። ምክንያቱም የዘጠኝና የስምንት ዓመት ሳለት እኮ የሚገሉ ናቸው በጥይት። ደቡብ ላይ እኮ የፖለቲካ እኛን የምትቃወሙ ተቃዋሚዎችን የምትደግፉ ናችሁ ብለው የተራበን ሰው ስንዴ የሚከለክሉ ናቸው። በህፃናት ስቃይ የሚደሰቱ ናቸው እነዚህ። በራሳቸው አባሎች ስቃይ የሚደሰቱ ናቸው። ስለዚህ እነሱ መስለህ ከተጠጋህና የእነሱን ፖለቲካ የምታራምድ ከሆነ ህሊናህን ከሸጥክ እንኳን አረብ ሀገር የፈለግበት መስመር ላይ ስትሰለፍ ገንዘብ ይፈቅዱልሃል። ኢትዮጵያ ውስጥ አሁን በቅርቡ እንጃ አንድ ወር የሆነ ከዚህ ከኤድስ ገንዘብ ከዚህ ከአሜሪካ በየአመቱ የሚሰጠው ስንት ሚሊዮን ዶላር ስሰማ በጣም አዝናለሁ። የኤድስ በሽተኞች ኪኒን ሲወስዱ ምግብ ያስፈልጋቸዋል። አስራ አምስት ኪሎ ስንዴና ሁለት ሊትር ዘይት አንድ ሊትር ዘይት ነው የሚሰጣቸው። ያ ሁሉ ሚሊዮን ለአፈና ተግባር ነው። ሴቶቻችንን ለመሸጫ ምን ለማድረግ ሌላው ጉድፍቻ። አንዲት ልጅ እያለቀሰች ባንክ ይህንን ታሪክ ጋዜጣ ላይ ያውጣልኝ ብላኝ አግኝቻት፣ ምንድን ነው ያለችኝ? እህቷ ነበረች ሞተች። በኤርትራ ጦርነት ተፈናቅለው የመጡ ናቸው። አባት የእህቷ ባልም ሞቷል እና አምስት ልጆች ወልደው እነዛን ልጆች ምን ታርጋቸው? ስራ የላትም። ሁለቱም ለአንድ ለነጮች ጉድፍ ጉድፍቻ ለመስጠት ስታስፈርማት ሴትዮዋ ለሁለቱ ልጆች 2000 ብር ሰጥታት፣ ልጆቹን ግን የት ደረሱ ምናምን መጠየቃት ሺ ብር አስፈርማ ነው የሰጠቻት። ብዙ ህጻናት እንደዚህ ነው የሚደረጉት። የት ሄዱ የት ገቡ ብለሽ መጠየቃት ሺ ኤርፖርት ላይ ሲሳፈሩ ግን ማየት ይችላለች አለቻት። በቃ ከነከናት። ታላላቆቹ ህጻናቱን እየጠየቁኝ ስለሆነ የት እንዳሏት እንዲገናኙ እባክህን ይህንን ነገር ሚዲያ ላይ ያውጣልኝ አለች። ይህን የጠየቀች ጥቅምት ወር ላይ ነበር። ከአንድ ሳምንት በኋላ ጋዜጦች ተዘጉ። እንደው ሰው እንዲያነበውና እንትን እንዲያደርገው እንጂ እነሱ አንብበው መፍትሄ የሚሰጡ ሰዎች አይደሉም። ሌላው ትንሽ እምባዬን ያመጣው አብርሃም ረታ በጣም ወዳጄ ነበር። በጣም የማከብረው በጣም ትልቅ ሰው፣ ኢትዮጵያ ያጣችው ታላቅ ጋዜጠኛ አብርሃም ረታ እንደተፈታ በማግስቱ አግኝቼው ነበር። እንደተፈታ ወዲያው ተመልሰው አሰሩት። ሁለት ሳምንት ጽሁፎች መጽሐፍ እስር ቤት ስለነበረው አንድ አርቲክል ሰራ። ወዲያውኑ አሰሩት፣ ወዲያውኑ ለቀቁት። በመርስ ነው የገደሉ። አይገርማችሁ። በነገራችን ላይ ስዬ አብርሃንን በመርስ ሊገሉት ነበር። እኔ አላውቀው ነግሬያቸዋለሁ። ሊሸጡት ሲሉ እዛ ፖሊሶች ሰምቼ ከቤተሰቦች እጅ ካልሆነ እንዳትቀበል ብዬ ጽፌ አጋጣሚ ጋዜጦቹ ይገቡ ነበረ። ይህንን ነገር ገና ሲያስቡት ራሳቸው ደህንነቶች ናቸው አስቀድሞ የነገሩኝ። መርስ እንዲሰጠው በረከት ስምኦን መለስና ሙልጌታ ለመሰገድ ናቸው ይህን ነገር ያቀነባበሯት። ወስነው በጣም በሚስጥር ደህንነቶች መድቦትን ሲያደርጉ ነገሩኝ። ይሄ ነገር ሊደረግ እንደሆነ ነገርኳቸው። በመርዝ ማጥፋት ለእነሱ አዲስ ነገር አለ። ስለዚህ አብርሃም ረታ ወዳጄ
ከዚሁ ከተስፋዬ ገብረአብ ጋር በተያያዘ በአሁን ሰዓት ጊዮርጊስ ቤተክርስቲያን ጀርባ ኢትዮጵያ አብዱ የሚገኝ በጣም ታላቅ ኢትዮጵያዊ በጣም የምወደውና ሁሌም ማስበው ሁሌም የሚያሳዝነኝና ማለቅስለት ሰለሞን ሙሉ ታፈሰ የሚባል ጋዜጠኛ በረንዳ ያድራል። በ1988 ዓ.ም መለስ ዜናዊ ምን አይነት ባህሪ እንዳለ ብዙ የሳይኮሎጂ መጽሐፍቶችን እና እነዚህ የእንትን መጽሐፍቶችን ያነብ ነበር። የአስትሮሎጂ እና ስለ መለስ ባህሪ ጻፈ። በኋላ በገሃድ ያየ ነው። አባገነን እንደሁም ይሆን ብዙ ነገሮችን የጻፈው ነበረ። አሰቡት ታሰር ትዛዝ ያስተላለፉ ዛሬ መጽሐፍ ላይ አደንቋሉ ብለው ተስፋዬ ገብረአብ ለዚህ ሁሉ ይላል። ከበደ ገበሌ ሮቢ አንደኛው ሆኔ መንገድ ብሏል። እሱ ደንበኛ ብሔራዊ ነገር ነው። ሪፖርተር ላይ ይሰራ የነበረ እሰይበን ማለት አይደለም። በሰው ልጆች ላይ እንደዚህ አይነት ነገር ሲደርስ ያሳዝናል። ተስፋዬ ገብረአብ ከአስመራ በእጄ ላይ የሚገኝ እዚህ መደርደሪያ ላይ ይኖራል። ለየላኩላቸውም ሰዎች አሉ። የመጽሔቱን ስም በእንትን መናገር ይችላለሁ። አስመራ ውስጥ ከሚታተም መጽሔት ጋር 6 ገጽ ያደረገው ግንቦት እጄ ላይ ይገኛል። መጽሐፍ መጽሔት በትግርኛ ነው መቀረብ ልምሱ ያደረገው። የሚገርማችሁ አንድ ጽሁፉን ሳነብ እንትን ላይ ኢንተርኔት ላይ ተነጋገር ትናንት ጠዋት ከምንትሽ ጋር በምን ያወርከው ሳያደርጉ ከኤርትራኖች ጋር በእንግሊዝኛ ላውራ ወይ በትግርኛ አልችልም ለማለት ነው። ደረጃ ላይ የተራፋፋሪ ተናገረው ሲጀምር ቃለ ምልልሱን እናትና አባቴ ኤርትራ ተወልደው ኤርትራዊ እንደሆነና ወደ ኢትዮጵያ ተሰደዱ ሲሰደዱ በስንት ዓመተ ምህረት ነው የሚለው። ኢትዮጵያና ኤርትራ የሚባሉ ሀገር በጃንሆይ በደርግም አልነበረ። ኢትዮጵያና ኤርትራ የተባለው በወያኔ ዘመን ልትበር ኢትዮጵያ የምትሰደድበት ሀገር አይደለችም። ከኤርትራ ወይም ኢትዮጵያ የሆነ ወደ ኤርትራ የምትሰደድበት ሀገር አልነበረችም። በደርግም ከዛም በፊት ታሪካቸው ያን ቃለ ምልልስ የሚጀምረው መግቢያ የተደረገው ወላጆቼ ከኤርትራ ከመሰደዳቸው በፊት ወደ ኢትዮጵያ ነው። በጣም ዘንድ እያሰሙት ይህን መጽሔት አምባሳደር የነበረ በውጭ የሻቢያ አምባሳደር የነበረ በአረብ ሀገራት በጣም ብዙ ሚስጥሮች ነው ጽፌያቸው፣ እንደውም በኢንተርኔት ለቃቸዋለሁ እያልኩኝ አስቀምጫቸዋለሁ። ተስፋዬ ገብረአብ አንድ አምባሳደር ወይም የአንድ ሀገር መሪ ይልቅ ወያኔ መለስና ኢሳያስ ሲገናኙ እንደሚደረግላቸው አይነት ነው የሚደረግለት። አስመራ ውስጥ ማስታወሻዎች ላይ ያሉ ማዘጋጃ ፊት ለፊት ሳባ ወይ ሳራ ከአንሳሶ ከጣሊያን ሄዳ ባሬ ከፍተች ኢሳያስ አፈወርቂ የሚጠጣበት መጠጥ ቤት ውስጥ ውሽማው እንደሆነች ሁሉ ነው የነገሩኝ። እሷ ቤት ውስጥ አይጠፋም። ሁለተኛ ከውጭ ጉዳይ ሚኒስትሩ
የባሱ ለኤርትራ መጥፎ እንጂ ያደረጉ ኢትዮጵያ ውስጥ ቦታ እንዳይሰጣቸው ብሎ ሻዕቢያ በስነ ስርዓት የህግደር ህዝባዊ ግንባርነት ኤርትራ መግለጫ አድርገው በትግርኛም በአማርኛም ሲያወጡ የዛን ጊዜ እነዛን ጽሁፎች ጽፍ የነበሩ አሊ አብዱ ነው። አሊ አብዱ የሚሰጠውን ጽሁፍ ችሎታ የለውም ማለት አይደለም። ተስፋዬ ገብረአብ ጎበዝ ጸሐፊ ነው። ነገር ግን የሚናገራቸው የሚያደርጋቸው ድርጊቶች ከሱ ጋር የተቆራኙ ናቸው። እዚህ ጋር ኢትዮጵያ ግንኙነት እዛ ጋር የሚናገረውን ነገር ስድስቱን ገጽ ያሳምማል። ኤርትራዊ መሆኑን አምኗል። ትውልድ መንደሩን ሄዶ እንደጎበኘ በትግርኛ የሚተረጎም መጽሐፍ። በነገራችን ላይ የቡርካን ዝምታ ገና ጀምሬው መሮኝ ኢትዮጵያ ውስጥ ስደት ላይ ያለው ይህን መስሌት ያመጣልኝ አምባሳደር ሻዕቢያ አምባሳደር የቡርካ ዝምታን ይዞልኝ መጣ። ወደ ኢትዮጵያ እንዲሰራጭ ደቡብ አፍሪካ ውስጥ በሁለተኛ እንዲታተም በከፍተኛ ገንዘብ እንዲታተም ሻዕቢያ በመደበው ገንዘብ እንደታተመ 100% እርግጠኛ ሆኜ ነግራቸው ስለ ሻዕቢያ አንዲት መስመር ሲጽፍ አይታችሁታል። አለመጻፍ መፍትሄ ነው አላት። ሻዕቢያና ወያኔ አንድ ናቸው። የአባት ነው ይሄ ልጅ። የኤርትራ ውጭ የኤርትራ እነ መሐመድ ጭልፎ ጨምሮ እነ ጴጥሮስ ሰለሞን፣ ሜጀር ጀነራል ሀጎስ ጋዜጠኛ ላይ እነዚህ ሰዎች እስር ቤት ውስጥ ሞተዋል። አንድ ይሄ አምባሳደር አንድ ቀን ሄዷቸው አይቷቸዋል። ከዛ ወዲህ እስር ቤቱ ተለወጠ። በሚያስከፍ ቅርስ ነበሩ። እቺ መረጃ ለተስፌት ትደርስ ተደርጓል። አንዲት መስመር አልጻፈባት። ለምን እንደታሰሩ ልንገራቸው። ኢሳያስ ያሰራቸው እነዚህን ሰዎች 15 ሰዎች 93 ዓ.ም ለኪዋትን ሲሰነጠቅ እዛም ተሰነጠቁ፣ እስር ቤት ከተታቸው እስር ቤት። እነዚህ ሰዎች አሁን የዘረዘርኩላችሁ ሞተዋል። እነዚህ ሰዎች በሚስተር ስዊድን ውስጥ ከመለስ ዜናዊ ጋር ተገናኝተው ነበር። ከወያኔ ምትሮች ጋር መገናኘታቸውን ማንም አያውቅም። ነገር ግን ሲመለሱ ሀገራቸው የጠበቃቸው እስር ቤት ምናልባት መለስ ነግሮት ይሆናል ለኢሳያስ። ጠይቅ የነበረ ጀግና ኮሎኔል በዛብህ ጴጥሮስ ሌሎችንም ጠይቅ የነበር በምን ሁኔታ ላይ እንዳለ ያሳዝናል። የደረሰ መረጃ በመጽሐፍ ያካትቸዋል። ሌላው መኮንን ቀለታ የሚባል የደርግ ደህንነት የነበረ በ1981 ለወያኔ እጁን የሰጠና ደህንነት መምሪያ ውስጥ ትልቅ ቦታ የነበረው ወልዲያና አካባቢው ላይ ያለውን የውያኔ እንቅስቃሴ እና ሰላዮች መግባታቸው እነዛን እንዲያፍር ከመንግስቱ ኃይለማርያም ትእዛዝ ተሰጥቶ ወደዛ ሄዶ ይህን ተግባር አልፈጽምም በሚል ብሎ ውያኔ ሰጥቶ 2 ሳምንት ኢንተርቪው ተደርጎ ኢንተርቪው እየተደጋገመ ይደመጥ ነበር። አዲስ አበባ ሲገቡ ወያኔ ጸጉሯን ሆ በደንበኛ ወያኔ ሆኖ መኮንን ቀለታ ከፋች ሲሚገኝ ዋና የደህንነት ቢሮ ገብቶ ሲቆጣጠር ከቅርብ የደህንነት አባላት ጋር ሲገናኝ ብዙ ነገሮችን ሲሰራ ለአንድ አመት ቆየ። በ1984 ዓ.ም ክንፈ ገብረ መድን ወደ አሜሪካ መጥተው እያለ ነው በሻዕቢያ ታፍኖ እንዲወሰድ የተደረገው። በእርግጠኝነት የምነግራችሁ ያሳፈለው ተስፋዬ ገብረአብ መኮንን ቀለታ ብልቱ እየተቸለቸለ በአሰቃቂ ሁኔታ እንደተገደለ አረጋግጫለሁ። የሚገርማችሁ ሻዕቢያን ጠልጥሎ የወሰደው በ1979 ጦርነት ወደ ኤርትራ ሄዱ የነበሩ እንትኖች ለጦሩ ስንቅ ሲል ትጥቅ ምናምን እየተላከ መንግስቱ ኃይለማርያም ያንን ነገር ለማድረስ እና ሰራዊትም እንትን በማድረግ ነበር ታዞ የሄደው። ዝርዝሩ መረጃ ላይ ያለ እና ኤርትራ ውስጥ ደህንነት ሆኖ በርካታ ሰዎች ኤርትራውያን በማሳፈር በማሰቃየት በሚል ነው ታርጋ ልጥፎ የወሰዱት። እስቲ አስቡት
ጋር የተዋጉ እነ ብርጋዴር ኮሎኔል እጃቸውን የሰጡ እነ ብዙዎቹ ስማቸው ለጊዜው ዘነጋዋቸው ማስታወሻዎች ላይ ያሉ እነሱ ቦታ ባላገኙበት እሱ አንድርጌ አንድ ደርግ ወታደር የነበረ የፕሬስን የሚያክል እንትን ላይ ሲቀመጥ ወዳጄ በጣም የማከብረው በጣም ትልቅ ሰዓት የነበረ አስተማሪ የነበረ 11ኛ ክፍል በኋላ ላይ ይህ ጋዜጠኛ ሆኖ መለስ ጥሩ ጥያቄዎች ጠይቀው የነበረ በ84 ላይ የኢትዮጵያ ሄራልድና ኢትዮጵያ አዲስ ዘመን ኃላፊ ሁሉ ነበረ። የሽጥላ ኮከብ ደራሲ ዶሴኛና ወገግታ በ1990 ዓ.ም ተገምግሞ እንዲባረር ያደረገው ተስፋዬ ገብረአብ መጽሐፉ ላይ ትንሽትላ ያደቃቸዋል ገሎ አራያ መቀጠል ትችላለሁ እንደግን እና ጀርመን ሀገር የሚገኘው ይሽጥላ ኮኮ በእንደዚህ አይነት ሁኔታ ነው የተባረረው። እንዲባረር ያደረገው ተስፋዬ የቡርቃ ዝምታ ላይ የቸው አደገኛ የእልቂት ድግስ በስተጀርባ ብዙ ጸሐፊዎች እና ብዙ ነገሮች ያላስተዋሉት ነገር አለ። ያየሁት ነገር ምንድን ነው? ይሄ መጽሐፍ ሲጻፍ ኢትዮጵያ በኤርትራ ጦርነት ላይ ጦርነት ላይ የነበረችበት ወቅት ነው። ልብ በሉ፣ ኢሳያስ እንዴት አድርጎ እንደሳሉ ብዙዎቻችሁ አይታችኋል። መጽሐፍ ላይ በትግርኛ ነው የተጠቀመው። እናት ትውለድ ኤርትራ አንተን አይነት ጀግና ትርጉሚያቸዋለሁ ሁሉ ማስታወሻዎች ላይ እንደዚህ አይነት ቃላት ነው የሚጠቀሙ። አንተ ጻፍክ እያልክኝ አይደለም የምጽፈዋል፣ እኔም ሳይሆን ሌላ ሰው ጽፎበት ማለት ነው። ሰው ይጠይቁታል፣ ለምንድነው ስለ ሻዕቢያ የማትጽፈው ሲሉት፣ ማንም እንዳለኝ አይደለም የምጽፈው። ተመልከቱ ስንት ቦታ እንደሚረግጥ ይህ ሰው። መቼም አይጽፉም ስለ ሻዕቢያ፣ መቼም አይጽፉም ስለ ሻዕቢያ። ጋዜጠኛ ነኝ የሚል ከሆነ ለምንድነው ስለዛ ነገር ማይጽፉ? ሌላው በጣም የማከብረው በኢትዮጵያ ፕሬስ ውስጥ ከፍተኛ ፋና ወጊ የሆነው ታላቁ የኢትዮጵያ ጋዜጠኛ በፍቃዱ ሞረዳ ጦማር በአሁኑ ሰዓት እዚህ አሜሪካን ይገኛል። እሱና እስክንድር ነጋ የኢትዮጵያ ደመኛ ዘራፎች ናቸው መወገድ አለባቸው እያለ ክንፈን የወተውት የነበረ ሰው ተደምጿል። በዚህ አጋጣሚ ልነግራችሁ የምፈልገው ተስፋዬ ገብረአብ ከኢትዮጵያ የወጣው በቡሬ አይደለም። መለሰ መሰላ መኮንን ጋዜጠኞችን ካላችሁ ልትጠይቁ ትችላላችሁ። መሰለ መኮንን የአቢሲኒያ መጽሔት ጀምሮ የነበረ በኋላ ላይ የእፎይታ እንትና የሚያስተዳድረው ማነው ተስፋዬ ገብረአብ የሚያስተዳድረው እፎይታ ውስጥ የማስታወቂያ መሽያጭ ክፍል ኃላፊ ሆኖ ለመጽሔቱና ለጋዜጣው ማስታወቂያ የሚያመጣላቸው መሰለ መኮንን ዛሬ ወያኔ ተጠግቶ በሚሊዮነር ሆኗል። የስርዓት ተላላኪ ነው። እንደዛ ከመሆኑ በፊት በጣም ወታጅ የነበረ እንዴት እንደወጣ ነግሮኝ በ1994 ጽፌዋል። ጋዜጣ ላይ ከማስታወቂያ የተገኘውን ገንዘብ በጥሬ በቼክሰብ በጥሬ ገንዘብ ሰብስባ እንድታመጣ ነው። ከ600,000 ብር የሚበልጥ ገንዘብ ሰብስቦ ሰጥቶት ከዛ በኋላ የድርጅቱ የህትመትና የምናምን ገንዘብ እጁም ላይ ነበረ። ከጓደኞቹ ጋር ከሁለት ጓደኞቹ ጋር ለመዝናናት ወደ ላንጋኑ ሄደ። ተስፋዬ ገብረአብ እንደውም ኮሚሽን የናስጠኝ ብልጭ ሲለው እሰጥሃለሁ ሰሞኑን ብሎት ላንጋኑ ቆይቶ ወደ አዋሳ ዋቢሸመኔ ሆቴል ከሄዱ በኋላ መኪናውን አስነስቶ በሌሊት እነሱን ጥሎ ወደ ሞያሌ ሄደ። በሞያሌ ነው የገባው። በፍጹም እሱ እንደጻፈው በቦሌ እንዳልወጣ አስረግጬ ይናገራል። ገንዘብም ይዞ ዘርፎ ነው ገንዘብ አይደለም የኢትዮጵያ ህዝብ ገንዘብ ነው። የፎይታ ገንዘብ ነው የሰርኩት ሊል ይችላል። ፎይታ የኢትዮጵያ ህዝብ ደም ገንዘብ። በርካታ ነገሮች መናገር ይችላሉ። በሱ ዙሪያ እንግዲህ ስለ ኤፍሬም ይስሐቅ እንግዲህ ስለ ሰው እና ሌሎች
አስተራቂ ነን ብለው ሲሉ የነበሩ ሰዎች ምን ሲያደርጉ እንደነበረ ያው ሁላችንም የምናውቀው ነገር ነው። ያው ቅድም እንዳልከው የእጁና የምናምን ዘር እንዳለው ሰምቻለሁ። ነገር ግን የሚያስቅ ነገር ያየሁት በቀደመት ሪፖርተር ላይ ጠቅላይ ሚኒስትር መለስ ለቅንጅት ለአንዳንድ የቅንጅት አመራሮች የሚኒስትርነት ስልጣን ሊሰጧቸው ቃል ገብተውልኝ ነበር። የሚያስቅ ነገር እንዲህ አንዳንድ ጊዜ ስትዋሽ እኮ የሚደስት ትንሽ ቢጠጋጋ ውሸት በመሰረቱ የማይደገፍ ነገር ነው። ነገር ግን እንደው ትንሽ ሊመስል የሚችል ነገር እንኳን መዋሸት ያባት ሊሆን የማይችል ነገር እነዚህ ሰዎች ዘር በማጥፋት ምናምን ምናምን ተብለው ከአት ወንጀል እንዱ ተደርቶባቸው እስር ቤት የተወረወሩት ሰዎች ማለት ዜናዊ እንዴት ብሎ ነው የስልጣን እንትን የሚሰጣቸው? ምን አይነት ውሸት ሰው እንዴት አንድ ጉድጓድ ገብቶ ሁለት ጽጉር አብርት አብክሎ ለነገሩ አልፈርድባቸውም። እዛው የውሸት ፋብሪካዎቹ ስብስቡ ስለገቡ እውነት አልጠብቅም። ሙስሊሞችን በተመለከተ እንግዲህ የሚደረገውን እንቅስቃሴ ያው በስደት እያለው ነው ማቀው። አንድ ማቀው ነገር ሼክ ኤልያስ የሚባል ካድሬ ነው ይሉታል እና እዛ ውስጥ ሙስሊሙን መምራት የማይችል እንትን ነው እና ኢትዮጵያ ውስጥ እየተደረገ ያለው በሙስሊሞች ላይ ሆነ በጣም የሚያሳዝን ነው። ከዶክተር ነጋሱ ጊዳዳ በላይ ኦሮሞ ልዩ የሚለውም ስለ ተስፋ ይመልሸዋለሁ። እነዚህ ነበሩ ጥያቄዎች። አመሰግናለሁ። ጋዜጠኛ አራያ ወልዶ በእውነት ከአምስት ሰዓት በላይ ኦልሞስት ቆይተናል። የሚደንቀው ነገር ግን ጥያቄዎች ካሰቡት በላይ ነገሮችን አስፋፍተህ በመመለስህ በእኔና በክፍሉ ስም ከፍተኛ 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 ምስጋና አቀርባለሁ። በእውነት ይህ ወንድማችን ደግሞ ወደፊት ጽፎ በሚያወጣው መጽሐፉ እጅግ በርካታ ነገሮችን እንደሚያሳውቀን አሁንም ምንም ጥርጥር የለኝም። በቅርብ በድጋሚ ክፍላችን ውስጥ ይቀርባል። አራያ የህይወት መስዋዕትነት ከፍሎ በሽተኛ ልጁን ይዞ ከሞት አፋፍ በተደጋጋሚ እያመለጠ እነሆ ለዛሬ በቅቶ ይህንን እውነት ገልጾልናል። ከነዚህ ከተነገሩ እውነቶች ውስጥ ምናልባት በእያንዳንዳችሁ ቤት ውስጥ ያንኳኩን ነገሮች ሁሉ ጥያቄ መልስ እንዳገኛችሁ አሁንም አልጠራጠርም። ቀደም ሲል በመግቢያው አውዲዮ ሰርተን ያቀረብነው በኢካዴፍ እነዛም ሟቾች እንደ ሌላው ኢትዮጵያዊ ቤተሰብ ዘመድ አላቸው። ከዛ በረሃ እስከ አዲስ አበባ ተሸክመው ሲያደርሱት ይህንን ስርዓት ለሀገር የቆሙ ለኢትዮጵያ ሕዝብ የታከሉ መስሏቸው ነበር። በመጨረሻ ግን ከወያኔ ያተረፉት በረንዳዳሪነት በእንዶድ በዘመኑ ቋንቋ በበረኪና እንዲሞቱ ፍርድ እንደተፈረደባቸው ነው ወንድማችን አራያ ወልዱ ያስነበበን። ወገኖቼ እነዚህም የነዚህ ሟች ቤተሰቦች ዛሬ ክፍላችን ውስጥ አሉ። ዛሬ የሌሉ ይህንን ዜና ነገ ይሰሙታል፣ ነገ ያገኙታል። ምናልባት እዚህ ክፍል ውስጥ ካረግናቸው ኢንተርቪዎች ረጅም ሰዓት በመቆየት ይሄ ሪከርዱን ሳይሰብር የሚቀር አይመስለኝም። አም ሶሪ፣ ለዛ በጣም ይቅርታ ጠይቃለሁ። ግን እምን ቦታ ላይ በምን ሰዓት አራያን ማስቆም ነበረብን? እኔ ራሴ ፈዝዤ ነው አዳምጥ የነበረው ወገኖቼ። እንደውም እናንተ ከኔ ትሻላላችሁ ማለት እችላለሁ። ድጋሚ ይህንን አውዲዮ ብሰማው ብዙ የሚጽፉ በዚህ በወያኔ ዙሪያ ብዕራቸውን ያነሱ ሰዎች ደጋግመው ቢያዳምጡት ብዙ የሚያስነብቡንን ነገር ወደፊት እምናየው ይሆናል። ስለዚህ ለመጨረሻ ጊዜ ለጃን ተከል
ይህንን እድል ከሰጠ በኋላ ከአራያ ወልዱ ጋር የምናደርገውን ቃለ መጠይቅ እዚህ ላይ እናቆማለን። ከዛ በቀጥታ በምን መልክ ይህን ሜካኒዝም መስራት እንዳለብን እንነጋገራለን። አራያ በእጃችን ያለ ሰው ነው። በግል ልትነግሩት ልትሉት የምትፈልጉትን ነገር እንዲደርሰው የሚሆንበት ብዙ መንገድ አለ። ከዚህ በኋላ የአራያ ጠባቂዎችና በሱና በልጁ ህይወት ዘብ የምትቆሙ እናንተ ናችሁ፣ እኛ ነን ወገኖቼ። ከዚህ በኋላ በህይወትን በተመለከተ ነገር ኃላፊነቱን የምንወስድ እኛ ለዛች ሀገርና ህዝብ እንጮሃለን እንቃትታለን የምንል ኢትዮጵያውያን ወገኖች ነን። ይህንን እናንተ ፊት ለሱም ላረጋግጥለት እወዳለሁ እና ያንን ሜካኒዝም ሁለቱንም አይነት መንገድ የሱንም አካውንት እንደገና ላከፋፈል ቀላል ፔፓል አካውንት ሁሉ የሚያወጣበትን መንገድ እንፈጥርና ከዛ በኋላ ይህንን ጉዳይ ከግብ እናደርሳለን። እና ወንድማችን ስለ ልጁ ብዙ እንድጠይቀው በፕራይቬትም በምንም የጠየቃችሁኝ ሰዎች አላችሁ። በፓርት 2 ውይይታችን ቃለ መጠይቃችን ላይ ስለ ኢየሩሳሌም ብዙም ጠይቀዋለን። ልጆቻችን ልጅ ያለንም እንዴ ያለ ዋጋ ለኢትዮጵያዊነት እንደሚከፈልም እንዲያውቁ ልጆች ሳይቀሩ ሊሰሙት የሚገባ ነው። ስለዚህ ያንንም በተመለከተ ስፔሻል ፕሮግራም በክፍል 2 ቃለ መጠይቃችን እንቀጥላለን ወገኖቼ። ለዚህ ነው የሷ ታሪክ ሌላ ነው፣ የሱ ሌላ ነው። ግን አንዱን ካንዱ እምን ለያየው አይደለም። ጃን ተከል ማይኩን ያዘው። ሰማለው? ይሰማል? ኦኬ፣ በጣም ነው ማመሰግነው። ኦኬ፣ በመቀጠል ለጋዜጠኛ አሪያ ወልዱ እንኳን ከጅብ መንጋጋ አወጣህላለው። ልጅህንም እግዚአብሔር አሽሎልህ ደስተኛ እንድትሆንና እሷም ደስተኛ ሆናት መኳን የሚጨርስ ያድርጋትላለሁ። በመቀጠል አጠር አድርጌ የምጠይቅህ ጥያቄ በአዲስ አበባ ውስጥ ሁላችንም እንደምናውቀው የሐሰት የሜርኩሪ ንግድ ይካሄድ እንደነበረ እናውቃለን። ግን በዚህ የሐሰት የሜርኩሪ ንግድ ጀርባ ባውዲዮ ላይ ከተገለጹት የሰዎች ስም ውስጥ ሻለቃ ኮህለንና ኮሎኔል ጎሊያት የሚባሉ ሌሎችም ነዘሩ የሚባሉ በወታደራዊ መረጃ መምሪያ ውስጥ ይንቀሳቀሱ የነበሩ ሰዎች ያቀነባበሩት የሐሰት ሰዎችን ገንዘብ መዝረፊያ ዘዴ እንደነበርና ይህንንም የሚያደርጉት ገንዘቡን ከሰበሰቡ በኋላ ወይም ደግሞ የሚገዛው ሀብታም ከፍተኛ ገንዘብ በሚደርስበት ጊዜ በክትትል እንደደረሱበት በማስመሰል በመያዝ ሀብታሞችን ፖፕላሪ አካባቢ የጎሊያድ እስር ቤት ተብሎ የሚጠቀስ አንድ ሚስጥራዊ የመደብደቢያና የመግደያ እስር ቤት እንዳለ ይነገራል። ስለነዚህ ሰዎች ስለጻፍክና እነዚህን ሰዎች ስለምታቃቸው የዚህን የሜርኩሪ ንግድ ተንኮል ሴራ በተመለከተ የምታቀው ነገር ካለ ሰፋር ገስኪ ንገረን። ምክንያቱም በርካታ ሰዎች በዚህ ስም ገንዘባቸው የተዘረፈ ህይወታቸውንም ያጡ ተስፈራርተውም ምንም እንዳትተነፍሱ ተብለው የተለቀቁ እንዳሉ አንዳንድ መረጃዎች ስላሉ ነው። በጣም ነው ማመሰግነው። ብዙ ጥያቄዎች አሉ ለሚቀጥለው ተዘጋጅተህ እንደምትመጣና ጥያቄዎችን እንደምታስተናግድልኝ አምናለሁ።
በጣም አመሰግናለሁ። ሩሙንም በትግስ ይሄንን እድል ስለሰጣችሁኝ አመሰግናለሁ። እሺ አራያ ጥያቄው በትክክል ገብቷል። ወደ መልስ መሄድ ይችላል። በጣም አመሰግናለሁ። በ1984 ዓ.ም ተመረጠ ጀምሮ አንድ ከሄድ የነበረ ነገር ነበር ሜርኩሪ ንግድ በሚል ደብረዘይት የነበረው ጋፋትና እዚህ ሸጎሪ አካባቢ ወጡ የተባሉ ሜርኩሪዎች ነበሩና እነዚህን ለማሳደድ እነ ሰለሞን አሽኮ የሚባሉ የአዲስ አበባ መርካቶ አካባቢ ልጆች፣ የተለያዩ ልጆች ከፈረንሳይ አካባቢም አንድ ማቀው ልጅ፣ ብዙ ልጆች ታምራት ላይ ቢሮ የነበረውበት 6 ኪሎ እንደ ደህንነት ተደርገው ሽጉጥ ተሰጧቸው። ይህንን ነገር እያነፈነፉ የቻሉትን ያህል ብዙዎቹ ሜርኩሪው ገቢ እንዲደረግ አድርገዋል። እና ያ ሜርኩሪ ሁሉ ትክክለኛ የሆነ ሜርኩሪ ማለት ነው፣ የት እንደደረሰው ሁሉ አይታወቅም፣ እነማን እንደሸጡት። እነዛ ልጆች እንደ ሸንኮራ መጥተው ሽጉጣቸውን ቀምተው አንዳንዶቹን አስረው ነው ያባረሯቸው፣ በቃ ለጊዜው ተጠቅመውባቸው ማለት ነው። እና ይሄ ኩለንና ጎልያድን በተመለከተ እኔ ቀደም ተናግሬ ያለውኝ ማንም ወያኔ ከሆነ ማንም ለእኔ ሌባ ከሆነ የሰራው ወንጀል ካለ ከማጋለጥ ወደ ኋላ አልልም። የማውቀውን ታሪክ ነው የምናገረው። ምደብቀው የምሸፋፍረው ነገር የለም። ይሄ የምትነግረኝ ነገር አዲስ ነው ለእኔ። እንዴት መሰለህ፣ ወያኔ አንድ ነገር ያደርግሃል። ከበረሃ ጀምሮ ይዘውት የመጡት ነገር ከነሱ ሲያስወጡ ወይም እስር ቤት ሲከቱ ከመለስ ጋር በሀሳብ ተለይተህ ስትወጣ ልትሸከመው የማትችል የወንጀል ፋብሪካ ይቆለልብሃል። ከታምራት ላይ ጀምሮ የተደረጉትን ነገሮች እናያለን። አሁን ታምራት ትክክለኛ ነው አይደለም የሚለውን ማለት እሱን ትተን ቅድም ያነሳናቸው ነገሮች እንደተጠበቁ ሆነው ምሳሌ ለማሳየት ነው። ታምራት ሲሾም ሌባ ሌባ ተብለዋል ብሎ ሻለቃ አድማሴ ሟቹ ማለት ነው አድማሴ ዘለቀ እንትን ውስጥ ፓርላማ ውስጥ እንዴት ጠቅላይ ሚኒስትር ይሆናል ብለው ሲቃወሙ ያ የኢሰፓ መሰብሰቢያው ስቴዲየም ነው ይህንን ያለው ነው ያለው መለስ እና ቢያጨበጭቡለት ነበር የሚገርመኝ የምደነግጠው ነው ያለው እና እንዴት እንክቦ ስልጣን ላይ ካስቀምጡ በኋላ ሲያወርደው ደግሞ ስኳር ልሶ ምንትሴ ብሎ አዋርዶ እንዴት እንዳወረደው አይታችኋል። ብዙ ጊዜ ከድርጅቱ ስትለይ ይህንን ነው የሚያደርጉበት። ስያብራ 200 ትራክ አለው 400 ትራክ አለው። መለስ ዜናዊ የተናገረው ነገር ነበር አስታውሳለሁ። ሙስና ሙስና እያላችሁ ለምሳሌ ብርቱካን ለካ ምናምን ሲባል በአንድ ይህን ሁሉ አልጠየቁትም። ይቅርታ ጋዜጠኞቹ ያው ጋዜጠ መጀመሪያ በነገራችን ላይ ለመለስ አስቀድሞ ነው የጋዜጠኞቹ ይህንን ጠይቁ ተብሎ ከነ በረከት እንትን ተብሎ መጀመሪያ ጥያቄውን አይተው ነው የሚሰጣቸው። እና አንዱ ገበሬ ምንም ያልነበረው 200 ትራክ ቤቱ ጀርባ ገትሯል አለ። አሁን ስም አልጠቀሰልም። ወዲያውኑ የተለጠፈው ለስዬ ሁላችንም እኔም ብዙ ጊዜ በዚህ ጉዳይ ላይ ዘገባ ሳቀርብ የነበረ ሰርካለም ሁላችንም በዚህ ጉዳይ ላይ መረጃ ለማነፍነፍ ለማግኘት የተባሉትን ነገሮች ለማጋለጥ ብዙ ጥረት አድርገን መሄድ እስካለብን ደረጃ ሄደን አንድ ትራክ አላገኘንም። ነገር ግን የተናገረው ነገር ውስጥ አንድ ከትግራይ መጥቶ የነበረ በደርግ ጊዜ መጠጥ የሚያከፋፍል የነበረ በኋላ ላይ የአንዱ ትራክ ዋጋ 1 ሚሊዮን 2 ሚሊዮን ገደማ ነው። እነዚህ የጀርመን ስሪት የሆኑ እንትኖችን አምጥቶ በጣም ሚሊዮነር የሆነ ነው። ይህን ሰውዬ ልማት ይሄ ሰውዬ በትክክል ከባለስልጣናት ጋር በመመሳጠር ሙስና ፈጽሞ ታስሮ በኋላ ላይ ተለቀቀ።
ሰዎች ናቸው ሳሞራን ያሳሰራቸው ሳሞራ ስልጣን በያዘ በ15 ደቂቃ ውስጥ ነው ያሳሰራቸው እነዚህ ብቻ አይደሉም በአንድ ቀን 8 ኮሎኔሎች ናቸው ተወስደው እንትን የተባሉት ስትወጣ ከነመለስ ባሰብ ስትለይ ማት ፋብሪካ ነው እንትን የሚያደርጉት እንዴ ሜርኩሪና ገንዘብ ቢኖራቸው የዘበኝነት እነዚህ በረንዳ የሚያድሩና ከሰራዊቱ የተቀነሱ ሰዎች ፈቃድ አውጥተው ዘበኝነት በየኤምባሲውና በየእንትኑ ለመቀጠር ሲያቋቁሙ የሚሚ ስባቱ በአባቷ በስባቱና ልጆቹ ተብሎ የሚጠራ ካምፓኒ አለ። ሰዎችን በሺ የሚቆጠሩ እዚህ ሀገር ሴኩሪቲ ነው ምትለው ጥበቃ ነው ይወዛ በየኤምባሲው በየኤንጂኦ ነው የሚመድቡት። ስባቱና ልጆቹ ለአንድ ሰው ከአንድ ኤምባሲ እስከ መነሻ ደሞዝ 1700 ያስከፍላል። ለዛ ለጥበቃው ግን 700 ነው የሚሰጠው። አንድ ሺህ ብቻቸው ነው የሚገባው እና የሚጋ እና እነዚህ ሰዎች በእንደዚህ አይነት ጥበቃ ለመሰማራት ጠይቀው እየተከለከሉ ናቸው። የሆነውን ነገር ነው የምናገረው። ምንም አጣ እነዚህ ሰዎች ታስረው ጻድቃን ገረተን ሳይ ሙስና ፈጽሟል ብላችሁ እመኑ፣ ምስክርነት ስጡ፣ ወደ ስራችሁ ትመለሳላችሁ። በትክክል መለስ እንደዚህ ነው ያነጋግራቸው። ሳሞራም እንደዚህ ነው ያላቸው። ጻድቃን ገረተን ሳይ ከገንዘብ ጋር የሚያገናኘውም ነገር የለም፣ ሙስና ማልፈጸሙ። ምክንያቱም ገለልተኛ አቋም ስለያዘ ነው የዛን ጊዜ ሊያስረው ፈልጎ ነበር። በዚህ አጋጣሚ የምናገረው ነገር የወድ መድህን የሚባለው ጀኔራል የእሱ ጠባቂ በዚህ ጉዳይ ላይ ሲጨቃጨቁ ታህሳስ 29/1994 ዓመተ ምህረት ቦናን የሚባለው መስቀል ፍላወር ጋር በስተቀኝ በኩል ስትታጠፍ ቦናን የሚባል የምሽት ክበብ አለ። እዛ ቤት ውስጥ የእሱ ጥበቃ ይሄ ጉዳይ ተነስቶ በጭቅጭቅ እርስ በርሳቸው እዛ በብዛት የዋት ጀኔራሎች እና ሴኩሪቲዎች የሚያመሹበት ቤት ነው። በሁለት ጥይት ከየት እንደተተኮሰ በማይታወቅ እንትን የገና ዋዜ ማለት ተገሏል። እና እንደዚህ ሽጉጥ እርስ በርሳቸው የሚማዘዙበት ነው። እነዚህ ሰዎች ኮሎኔል ጎላና ኩለን ከሳሞራ ጋር ተሰልፈው ያንን ነገር ባለማድረጋቸው ነው ሳሞራ መብለጥ የሚፈልገው። በጣም ከበረሃ ጀምሮ እሱ ብቻ እንዲጠራበት ጻድቃን የሚለውን ስም እሱን መብለጥ ስለሚፈልግ ያችን ቦታ ሲይዝ በጣም ነው የተደሰተው። እና ያ ጻድቃን ገብረትንሳኤ ወታደራዊ ሳይንስ እውቀት ካላቸው ሰዎች አንዱ ነው። በጣም ቅናተኛ ነው። በእሱ ላይ ያለው ቅናት ከመጠን ያለፈ ነው። ሊገልጸው የማይችለው ነው ሳሞራ ያለው ቅናት። ለምን ይህንን ሁሉ ሲታሰቡ መጀመሪያ መነሻ ሁሉ የሆነው ነገር ነበረ። ሰፊ ነው መጽሐፌ ላይ እንትን ብየዋለሁ። እነ ባጫ ሁሉ እዚህ ውስጥ ተዋናይ ነበሩ። እና እነዚህ ሰዎች በእንደዚህ አይነት ነገር ውስጥ ቢገቡ ኖሮ እኔ ስለ እነ ኮሎኔል ጎልያድ ፎቶግራፋቸውን ጭምር አግኝቼ ነው ያወጣሁት። በአካልም አላቃቸው፣ እነሱም አልሰጡኝም ያንን ፎቶግራፍ። ከመከላከያ ሰዎች ናቸው የሰጡኝ፣ ቅድም ያልኩት ኮሎኔል እና በእግሩ ሲሄድ ነው የምታየው። አየሁት እንግዲህ ይህን ከጻፍ ከ97/98 ላይ ነው ያየሁት። 22 አካባቢ በጣም ተጎሳቁሎ እና ብዙ ጊዜ ከእነሱ ስትለይ የማይለጥፉብህ የወንጀል አይነት የለም። በጣም እየተከታተሉ ነው የሚያጠቁ። ዶክተር ነጋሶ ጊዳዳ የፈረሰ ቤት ውስጥ ለመጨረሻ ጊዜ ልጄን አመሰግናለሁ ብያቸው ሲሄድ የሚኖሩበትን ቤት ሳይ የፈራረሰ ቤት ነው። ያችን እንኳን ቀንተው ከመንገድ ላይ እንደ ዱርዬ እንደ ሙዘኔ መኪናቸውን ነጥቀው ደሞዛቸውን ያገለገሉበት የኢትዮጵያ ያገለገሉበት ለእነሱ መስዋዕትነት የሆኑበት ነው። ፕሬዚዳንት አገልግለዋል። ነጥቀው ያንን ቤት ውጡ ብለው ያሏቸውና ከፍተኛ ስቃይ የሚያደርሱ ሰዎች ናቸው። በሰው ስቃይ የሚደሰቱ ናቸው። ሆነ ብለው ያወሩብሃል። ከእነሱም ተነጥለህ በህዝብም ተነጥለህ እንድትሄድ እንድትኖር ነው የሚያደርጉ። ተቀባይነት እንዳታገኝ እነዛ ሰዎች መድረክ አግኝቶ ልናገር ቢሉ አንተማ ምንድን ነው የሜርኩሪ የእንትን የስካኒያ የምድትሴ ባለቤት ነህ ምናምን ተብለው
ለኔ የደረሰኝ መረጃ አጣርቻለሁ እንደሌላቸው ነው ያረጋገጥኩት። ተበቅለው አይጠግቡን በቃ ይህን አይነት እንትን ያላቸው ናቸው የመለስኩት ይመስለኛል። ወደ ማጠቃለያ እንትኔ ልሂድና እሺ፣ ሁሌም ከእናንተው ጋር ነኝ። በዚህ አጋጣሚ መግለጽ የምፈልገው ነገር አለ። 3 ዓመት ከ9 ወር በህንድ በነበርንበት አስከፊ ስቃይ UNHCR ምንም አይነት እርዳታ አያደርግልንም ነበር። ከምንበላበት ጾማችንም እናሳልፍበት ወቅት ነበር። በተለይ የቤት ችግር ነበረብን። ያው ልጅ ጀርባዋ ላይ ብረት፣ አሁንም ያለው ብረት ማለት ነው፣ እንደዛ ገብቶላት በረንዳ ከማደር 1 ዓመት ከ2 ወር $5,500 የቤት ክራይ የከፈለልኝ የማያውቀኝ ከኢትዮጵያ ከወጣ 35 ዓመት የሆነው በአሲምባ ፓርቶክ ላይ ሰምቶኝ 1 ዓመት ከ2 ወር የቤት ክራይ የከፈለልኝ፣ እንዲሁም ደግሞ ሁሌም ስልክ እየደወለ እግዚአብሔር ከአንተ ጋር ይሁን የሚለኝ በጣም መልካም ኢትዮጵያዊ ኦሃዮ ውስጥ የሚኖር በአካልም አላውቀውም። ምትኩ ሀብት እንግዲህ በእኔ እድሜ ነው የወጣው። ምትኩ ሀብት ገና እኔ ስወልድ ነው የወጣው። ምትኩ ሀብት የሚባል ሰውዬ ላመሰግን እንፈልጋለሁኝ። ከጎኔ እስከ መጨረሻው ላይ ዩኤንኤችሲአር ለህንድ ፍትህ ሚኒስትርና ለተለያዩ አካላት ደብዳቤ በመጻፍ የደረሰብኝን ጥቃት በመቃወምና ብዙ ጥረት በማድረግ ከዛ ሀገር እንደወጣ ከፍተኛ ርብርብና እስከ መጨረሻው መስዋዕትነት ለከፈሉልኝ ውድ ኢትዮጵያውያን ስራዎችን ብቻ የሚያውቁልኝ አቶ እያሱ አለማየሁና ጌታቸው ረዳ እንዲሁም በርካታ አንዳንዶቹ ስማቸውን ሁሉ እንዳልጠቅስ መውጫ ቪዛ ሁሉ የከፈሉልኝ አውሮፓ የሚኖሩና ስማቸውን እንዳልጠቅስ የተማጸኑልኝ እና የአሲምባ ፓልቶክ አዘጋጆችንና በአሁን ሰዓት የህሊና እስረኛ ሆኖ የሚሰቃየው እስክንድር ነጋ እነ በፍቃዱ ሞረዳና ሌሎችንም ማመስገን እፈልጋለሁ። እንደዚሁም እዚህ ከመጣው በኋላ አሁን ከእናንተ ጋር የማወረበትን አዲስ ኮምፒውተር ስለኔ ሰምተው አዲስ ኮምፒውተር ከነ ፕሪንተር እና ስካነር ጋር ገዝተው እየሰጡኝ አቶ አለማየሁ አረጋኸኝ በቃሉና አቶ ዮሐንስን ላመሰግን እፈልጋለሁኝ። እንደዚሁም ይህንን እድል እንዳገኝ በቃሌ ምሩም እድል እንዳገኝ ከተማ ቀይሬ እቃዎቼን ተሸክሞ ከኔ ጋር ችግሬን እያየ በጣም ያዘነልኝ እና በቅርቡ ያወቀኝ እዚሁ ቺካጎ የሚኖረው አቶ ፍቅሩ ኪዳኔን ከልብ በመነጨ በልጄ ስም ላመሰግን ወዳለሁ። እናንተም ኢትዮጵያውያን ዛሬ ከጎን የሆናችሁ ለልጄ የምታሳዩኝን ድጋፍና ትብብር እግዚአብሔር ሁለታችሁ እንዲከፍል እመኛለሁኝ። መቼም ሰው ሳልሆን ሰው ፈጠርኩና ኢትዮጵያ ምድር ላይ ምን ላድርግ እና ለምስጋና ቃላት ያጥረኛል። አመሰግናለሁ። ዎ ጋዜጠኛ አራያ ወልዱ ከኛ ጋር ውለህ ብታድር ደስታውን አንችለውም። ምናልባት አንተ ይህንን የመከራ ጊዜህን ባሰብከው ቁጥር የውስጥህን ቁስል እንደሚነካ እየገባን ቢሆንም እኛ ግን ላንተ ይህንን ጽናት ሰጥቶ በኢትዮጵያዊ ሞራል እንድትቆም አድርጎ ዛሬ በኢትዮጵያኖች መሃል ተገኝተህ ደግሞ ይህንን ያማረ ቃለ መጠይቅና የህይወት ምስክርነትህን እንድትሰጥ ላበቃህም አምላክ አብረን ልናመሰግነው እንወዳለን። አራያ ቀደም ብለው ታዳሚዎች ጽፈዋል። አይ ዊሽ መጀመሪያ የጻፈውን ሰው ስሙን ባስታውስ። አራያ እውነትም አራያ ነው ያሉህ እና ለኢየሩሳሌምም መልካም ልደት ብለዋል። እንግዲህ በእኛ አካባቢ 4 ሩም ቃሌ ሩም እንደዚሁ 2 ሩም ከዛም ባለፈ ብዙ ክፍሎች ተከፍተው ነው እያዳመጡ ያለው ወገናችን።
كانت غاري اللان نويت القواتشنم سدست روم نو سدست روم اياد دامتو نو بالم زوريا يهنن دقمو زاري لن يسد او مسكرنت عدرانو يهنن عدرا دقمو انداند ي اف ام راديو پروغرام عدمت انو زمكال واغان كفل بتعلن يهنن ماد دامت لالتشالو ايتيوبيانوش ዛሬ እየመረጫው ያለ እያስተዳደረ ያለ ያችን ሀገር ወይም ጥቂቶችም ያለቀሱለት ያሉት ስርዓት ምን እንደሚመስልና ማን እንደሆነ ማሳወቅ የያንዳንዳችን በዛሬው ለት እዚህ ክፍል የተገኘነው ሰዎች ግዴታ ስለሆነ በዛ ስራ ላይ የራሳችንን መካኒዝም እናመቻቻለን ከዛ በተረፈ ግን አንተንም ለጀነም ከሁላችን ጋር አንድ ላይ የምንመኘው ንጻነትና ሀገራችንን ባንዲራ በመንፈልገው መልኩ ለማውለብለብ እሳው ሀገራችን ገብተን እግዚአብሔርን ለማመስገን ያብቃን አራያ ከዚህ በኋላ እኛ የራሳችንን ስራ እንቀጥላለን ስለነበረን ጊዜ አሁንም ደግሜ ደጋግሜ እናገራለሁ እግዚአብሔር ይባርክህ በሩሙና ባለም ዙሪያ ሆነው በሚያዳምጡ ኢትዮጵያን ወገኖቼ ስም ነው በተረፈ እናመሰግናለን ልጅህን ምን ያህል እንደምንወዳት ንገርልን የራሷ ጊዜ ስላላት ብዙ እናቶች ብዙ ኩዮቹ አደግሞ አሉ እዚህ ክፍል ውስጥ እና ምናልባት ከዚች ልጅ ደግሞ ዛሬ ባጠገባችን ያሉ ልጆቻችን ምን ሊማሩ እንደሚችሉ ወደፊት የምናየው ስለሚሆን ያንን ለሌላ ጊዜ አስተላልፈናል እና ውይይታችን ገና አልነካነው ካንተ ጋር ያለን ግን እግዚአብሔር በጤና ይጠብቅህ በተረፈ ግን ኢትዮጵያዊው በሙሉ ከጎንህ እንደሆነ ለመጨረሻ ጊዜ ላረጋግጥልህ ወዳለሁ አመሰግናለሁ ወገኔ መልካም ጊዜ ደናሁን አመሰግናለሁ እኔ ሁላችሁም ኢትዮጵያውያን ለምታደርጉልኝና አብይ ያደረጋችሁልኝ ላለው ትብብር ከልብ አመሰግናለሁ በልጄ ስም እንግዲህ ካራ ያጥረኛ አንድ ቀን በሰፊው እንግዲህ ለህትመት ሲበቃ መጻፊም ማመሰግነበት ይሆናል ዛመል በኢትዮጵያ አምላክ ስም አመሰግናችኋለሁ እግዚአብሔር ይስጥልኝ አሜን ደናሁን ወገኔ